እንደምን ሰነበታችሁ? ይህ በጀርመንና አካባቢ ሀገረ ስብከት በወጣቶች እና ሕፃናት ክፍል እየተዘጋጀ በየሳምንቱ የሚቀርብላችሁ የሰለስቱ ደቂቃ መደበኛ ፕሮግራም ነው። የዛሬውን ፕሮግራም ያዘጋጀንላችሁ የብሬመን መካነ ሰማዕት ቅዱስ እስጢፋኖስ ቤተክርስቲያን የሕፃናት ክፍል ስንሆን ዝግጅቶቻችንን እንድከታተሉን የምንጋብዘው እኔ ሄራንና እኔ አማኑኤል ነን። ፕሮግራማችን የደብራችን አስተዳዳሪ የሆኑት መላከ ሳህል ቄስ ዶክተር ያቡባል ሙሉ ዓለም በጸሎት ይከፍቱልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ በቸርነት ስለጠበቅከን፣ በይቅርታ ስለጎበኘህ፣ በዚህ ሰዓት ስላደረስከን እናመሰግናለን። አቤቱ ጌታ ሆይ በመካከላችን እንድትገኝልን፣ ጉባኤያችን እንድትባርክልን፣ ልጆቻችን ያዘጋጁትን ጉባኤ በጽሙና እንድንሰምተን የምንማርበት የምንጠቀምበት እንድታደርግልን እንደምናል የደክመው ያዘጋጁትን ሕፃናቱን አዳጊዎቹን ያስተማሯቸውን መምህራኖቻቸውን ሁሉ በቸርነት እንድትባርክልን ለምናለ። ሀገራችን ኢትዮጵያን ሰላም እንድታደርግልን፣ ህዝቧንም በፍቅር አንድነት እንድታኖርልን፣ የሞቱትን ነፍሳቸው እንድትምርልን፣ የታመሙ የቆሰሉት እንድትፈውስልን፣ የተሰደዱ የተራቡ የተጠሙ የተቸገሩትን ሁሉ በቸርነት እንድታስብልን እንማጸናለን። ከእመቤታችን ከቅድስት ድንግል ማርያም ከሰማዕቱ ከቅዱስ እስጢፋኖስ ከቅዱሳን ሁሉ ረድኤታቸውን በረከታቸውን እንድታሳትፈን እየተማጸን ቅዱስና ዘላለማዊ የሆነ ስም እንዲህ በማለት እንጠራለን። አባታችን ሆይ በል አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ጌጋየነ ከመ ንሕነኒ ንኅድግ ለታበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላግለነ ዋላነ ኩሉ ቅዱስ ዘአክየት መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ ኦግዝቴ ማርያም ሰላም ለኪ እንግል በህሊናኪ ወድንግል በስጋኪ እመቤታችን ጸባኦት ሰላም ለኪ ቡርክት አንቲ እማንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ሰሊሐ ኩሩ ወልድኪ ኢየሱስ ክርስቶስ ከመ ይሥሕ ለነ ኃጣውኢነ። የእግዚአብሔር ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት እመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤትና በረከት ከሁላችን ጋር ይሁን። እግዚአብሔር ጉባኤያችን ይባርክልን። እንግዲህ ፕሮግራማችንን እስከ ፍጻሜው እንድትከታተሉ በእግዚአብሔር ስም እየተዘጋጀን የፕሮግራማችን መክፈቻ የምናደርገው ወንድማችን ህሩይ እና እህታችን አኩቴት በሚያቀርቡልን መዝሙር ይሆናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቤሎሙ ኢየሱስ ለአዛይቱ ይቤሎሙ ኢየሱስ ለአዛይቱ ወመሐቡ ለዘዓለም ወመሐቡ ለዘዓለም ወንጌለ መንግሥተ ሰማያት ወመሐቡ ለዘዓለም ወመሐቡ ለዘዓለም ወንጌለ መንግሥተ ሰማያት ኢየሱስ ለሐዋርያት እንዲህ አላቸው። ኢየሱስ ለሐዋርያት እንዲህ አላቸው፣ ሂዱ አስተምሩ ይህን ወንጌል፣ ሂዱ አስተምሩ ይህን ወንጌል ስበኩ ለዓለም በሙሉ፣ ሂዱ አስተምሩ ይህን ወንጌል፣ ሂዱ አስተምሩ ይህን ወንጌል ስበኩ ለዓለም በሙሉ። ይቤሎሙ
ኢየሱስ ለአርዳኢሁ ኢይሉሉ ይቤሎሙ ኢየሱስ ለአርዳኢሁ ሁ ወመሃቡ ለዘዓለም ሁ ወመሃቡ ለዘዓለም ወንጌለ መንግሥተ ሰማያት ሁሩ ወመሃቡ ለዘዓለም ሁሩ ወመሃቡ ለዘዓለም ወንጌለ መንግሥተ ሰማያት ወስብሐት ለእግዚአብሔር። ወንድማችን ህሩይ እና ልእታችን አኮቴት የመላእክት ዝማሬ ሰማለን። ከዚህ በመቀጠል ከቅዱሳን መካናት እንወቅ ምድብ ዮሴፍ ሰላማዊት እና ሳራ በቤተ ክርስቲያናችን በጥንታዊነታቸው ከሚታወቁት ገራማት መካከል አንዱ ያስተዋውቁናል። ሰላም፣ እንደምን ተነበታችሁ ልጆች? ዛሬ የምናቀርብላችሁ ስለ ጥንታዊቷ የድቡቅ ኪዳነ ምሕረት ገዳም ነው። ጥንታዊቷ የድቡቅ ኪዳነ ምሕረት ገዳም ረጅም ዘመናት ያስቆጠረች ታሪካዊ ስፍራ ስትሆን በምስራቅ ጎጃም ዞን በእኔብሴ ሳር ምድር ወረዳ የምትገኝ ቅድስት ቦታ ናት። ቀደም ሲል እግዚአብሔርን በሕገ ኦሪት ተመልኩባት የኖረች ቦታ ስትሆን በንጉሥ ሰለሞን ዘመነ መንግሥት ወይም ቅድመ ልደት ክርስቶስ 970 እስከ 930 ዓመት ካህናት እና ሌዋውያን ኤፍሬምን ተከትለው አባይን ተሻግረው ጎጃም በገቡ ጊዜ መጻሕፍተ ኦሪትን ማስተማርና መስበክ የጀመሩት በዚች ቦታ ላይ እንደሆነ ከአባቶቻችን ታሪክ እንረዳለን። በኋላም በዘመነ አዲስ አብርሃ ወአጽብሃ የአባይን ወንዝ ተሻግረው ጎጃም በገቡ ጊዜ ያረፉበት ቦታ ድቡቅ ኪዳነ ምሕረት ናት። አባ ሰላማ ክሳቴ ብርሃንም ወንጌልን ካስተማሩና ከሰበኩ በኋላ ብዙ ሕሙማን ቀርበው በጥምቀት ድህነት ባገኙ ጊዜ አብርሃ ወአጽብሃ ከድቦቹ ይፈውሱበታል በማለት እችን ቦታ በምህጻረ ቃል ድቦ ብለዋታል። ካህናቱ ግን ድህንቦ ይሏታል። በወቅቱም ዮናክር የሚባል መምህር ህዝቡን በቦታው የሰበሰበ መጽሐፍተ ኦሪትን ያስተምር ነበረ። አብርሃ ወአጽብሃና አባ ሰላማ ከሳቴ ብርሃን በህዝቡ ፊት አስቀርበው ቅስናን ሰጥተው ስመ ከዛሬ ጀምሮ ተራዊ ክርስቶስ ይባል፣ ቤተክርስቲያንም ስራ ብለው አዘዙ። ከዛም አባ ተላዊ ክርስቶስ የሩፋኤልን ቤተክርስቲያን መሰረተው ሲያገለግሉ ከቆዩ በኋላ በ352 ዓመተ ምህረት አርፏል። እርሳቸውም ከአረፉ በኋላ በ525 ዓመተ ምህረት በአጼ ቃሌብ ዘመነ መንግስት የንጉሱን መልካም ፍቃድ በመጠየቅ አባ ፍሬ መስቀል የተባሉ ቅዱስ አባት ከአክሱም ታቦተ ሚካኤልን፣ ታቦተ ገብርኤልን፣ ታቦተ ኪዳነ ምሕረትን ይዘው ጎጃም በደረሱ ጊዜ በእናብሴ ውስጥ በምትገኘው ድቦ በምትባለው ቦታ አድረዋል አለ። አባ ፍሬ መስቀልም በዚያችው ቦታ 7 ቀን ከጸልዩ በኋላ መንፈስ ቅዱስ ለተገለጸላቸው በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን አሰርቶ አገልግሎት ጀመሩ። በኋላም በ530 ዓመተ ምሕረት ንጉሱ አጼ ገብረ መስቀል በ9ኙ ቅዱሳን አማካኝነት አድባራትና ገዳማት እንዲቋቋሙ አዋጅ አስተላለፉ። አባ ፍሬ መስቀል ይህንን በሰሙ ጊዜ በትግራይ ሀገረ ስብከት ወደምትገኘው ደብረ ዳሞ ሂደው አጼ ገብረ መስቀልን አግኝተው ገዳም እንዲቋቋሙላቸው ጠየቁ። ንጉሱም ጥያቄያቸውን ተቀብለው ልዩ ስሙን ደብረ ምንኩራት ብለው ሰየሟት። በአሁኑ ጊዜ በድቡቅ ኪዳነ ምሕረት ገዳም በቅዳሴና በዝማሬ
እንዲሁም በሌሎች መንፈሳዊ ተግባራት ተሰማርተው የሚያገለግሉ ዲያቆናትና ካህናት፣ መነኮሳት፣ የቅነ መምህራኖች እንዲሁም መሪ ጌታዎች ይገኙባታል። ይህች ጥንታዊትና ታሪካዊት በድቦ ኪዳነ ምሕረት ገዳም ዓመታዊ ክብረ በዓሏ በየዓመቱ የካቲት 16 ይከበራል። እንግዲህ ልጆች ይህችን ጥንታዊት ገዳም ጎብኝተን እና ተሳልመን ከእመቤታችን ቅድስት ድንግል ማርያም በረከት ለመቀበል እግዚአብሔር ያብቃል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ስነ ጽሑፉን ላቀረቡ ለእህቶቻችን እና ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በመቀጠል የዜማ ትምህርት በመከታተል ካሉት ታዳጊዎች ወንድማችን ናታን እና እህታችን ሰላማዊትና ሳራ ዕለቱን የተመለከተ ምስባክ ያቀርብልናል። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳይረ ውስተ አድባር ዘይገለብቦ ለሰማይ በደመና ወያስተ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳይረ ውስተ አድባር ዘይገለብቦ ወያስተዴሎ ክረምተ ለምድር ዘያበቁል ሳይረ ውስተ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ በቁል ሳይለ ውስተ አድባር ምስባኩን ላቀረቡልን ለወንድማችን እና ለቶቻችን የመላእክት ዘማሪ አሰማለን።
ከዚህ በመቀጠል በታዳጊዎች ክፍል የቅዱሳንን እንወቅ ምድብ ከተማሩት የሃይማኖት ትምህርት በጥያቄና መልስ መልኩ የተዘጋጀ መርሃ ግብር ያቀርቡላቸዋል። ሰላም፣ እንደምንሰነበታችሁ ልጆች። እኛ ለዛሬ እናቀርብላችሁ የተማርን ካለው የሃይማኖት ትምህርት ስለ እግዚአብሔር መኖር የተመለከተውን ክፍል በጥያቄና መልስ መልክ ይሆናል። እንደተለመደው በትኩረት ሆናችሁ እንድትከታተሉን በእግዚአብሔር ስም አደራ እንላለን። የእግዚአብሔር መኖር የምንማርበት ትምህርት ምን በመባል ይታወቃል? ወንድማችን ናኦድ ለእኛ መመለስ ትችላለህ? አዎ እችላለሁ። አሎተ እግዚአብሔር ወይም ነገረ እግዚአብሔር ተብሎ ይታወቃል። ጎበዝ፣ በትክክል ተመልሷል። የፈጣሪያችን እግዚአብሔር መኖር የሚታወቀው በምንድን ነው? እህታችን ኬብሮን ለኛ መመለስ ትችላለሽ? የእግዚአብሔር መኖር አንደኛው ማስረጃችን የፈጠራቸው ፍጡራን ናቸው። ጉበዝ፣ በትክክል ተመልሷል። ፍጥረታት ስንል የትኞችን ፍጥረታት ማለታችን ነው? እህታችን ሊዲያ ለኛ መመለስ ትችላለሽ? ፍጥረታት ስንል ደግሞ በሰማይ ያሉ ቅዱሳን መላእክትን፣ ፀሐይ፣ ጨረቃ፣ ከዋክብ፣ ሰማያት፣ በምድር ያሉትን እንስሳቱን፣ አዋሪቱን፣ እጽዋቱን፣ ወንዞችን፣ ወቅያኖሶችን ሁሉ ማለታችን። ጥሩ፣ በትክክል ተመልሷል። ሁለተኛው ማስረጃችን ምን ይመስላል ወንድማችን ናኦድ? የተፈጠሩት ፍጥረታት በስራ መኖራቸው ነው። ለምሳሌ ያህል ብንመለከት ቀን ፀሐይ ትወጣል፣ በሌሊት ጨረቃ እና ከዋክብ ይወጣል። የዓመቱ ወቅቶች ጊዜያቸውን ጠብቀው ይፈራረቃሉ። ይህ ፍጥረታት እና ጊዜያት በስራ መመራት የሚያዛቸው ፈጣሪ እንዳለ ያስረዳናል። ጥሩ፣ በትክክል ተመልሷል። ሶስተኛው ማስረጃችን ምን እንደሆነ እህታችን ኬብሮን ልትነግሪኝ ትችላለሽ? እግዚአብሔር ከቅዱሳን ጋር ቃል በቃል ይነጋገር እንደነበረ ቅዱሳን መጻሕፍት ያስረዱናል። ለምሳሌ አባቶቻችን አዳምን፣ አብርሃምን፣ ሙሴን ያነጋግራቸው ነበር። በትክክል ተመልሷል። አራተኛው ማስረጃ እስኪ እህታችን ሊዲያ ንገሩ። እግዚአብሔር ራሱ በስጋ ተገልጦ በሰዎች መካከል ተመላልሶ ማንነቱን መግለጥ፣ ይኸውም ከእናታችን ከቅድስት ድንግል ማርያም መወለድ ነው። ጎበዝ፣ ሁሉም ጥያቄ በትክክል ተመልሷል። እንግዲህ ይህ ሁሉ የእግዚአብሔር መኖር ቢመሰክሩም በዘመናችን ግን እግዚአብሔር እንዳለ የማያምኑ ሰዎች አሉ። የእነሱ አለማመን ግን የፈጣሪያችን መኖር አያስቀረውም። ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ እንዲህ በማለት ያስተምረናል፣ የማያምኑ ቢኖሩ አለማምናቸው እግዚአብሔር ታማኝነት ያስቀራልን? ሮሜ ምዕራፍ 3 ቁጥር 3። እንግዲህ ሰዎች ቢቀበሉም ባይቀበሉም፣ ቢያምኑም ባያምኑም እግዚአብሔር ትናንትና ዓለም ከመፈጠሩ በፊት ነበር። ዓለምን ከፈጠረ በኋላ አለ፣ ወደፊትም ዓለምን አሳልፎ ይኖራል። ከጥያቄና መልስ ብዙ ቁም ነገሮች እንደተማራችሁ ተስፋችን ነው። ለሚቀጥለው ዝግጅታችን ለመገናኘት እግዚአብሔር ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጥያቄና መልሱን ላቀረቡልን ለወንድሞቻችን እና ለእህቶቻችን እግዚአብሔር አምላክ ቃል እናሰማለን። በመቀጠል መዝሙር በመዓዛና ናሁም ይቀርብልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያን ሳለ ኢየሩሳሌም ቤተ ክርስቲያን ዘቀድሳ
መዝሙሩን ላቀረቡልን ለመዓዛና ለሆም የመላእክትን ዝማሬ ያሰማልን። ተከታዩ ፕሮግራማችን የሚሆነው የአብነት ተማሪዎች የሚያቀርቡልን ከውዳሴ ማርያም እና ከመዝሙረ ዳዊት የተወጣጣ የቃል ንባብ ይሆናል። አንቺ ውእቱ ገራህት ዘይትሰራ ውስቴታ ዘር ወፃምነኪ ፍሬ ሕይወት አንቺ ውእቱ መዝገብ ዘትሰየጠ ዮሴፍ ወረከበ በውስቴታ ባህርየ እንኩ ክቡረ ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርስኪ ወወልድኪዩ ውስተ ዓለም ሰዓሊ ለመቅደስ አንቺ ዘበአማን ደመና አስተየኪ ለማይዝናም ትእምርት ዋህዱ ረስተየኪ አብ መንፈስ ቅዱስ ሃደር ላይለኪ ወሃይል ልዑል ጽለለኪ ኦ ማርያም አማን ወልደኪ ቃለው ቃል ወደ አብ ዘይነብ ለዓለም መጻ ወድሃንን በምሃጢያት አቢ ውእቱ ክብ ዘትዊ በለከ ኦ ገብሬ መላክ ዘናዊ ፍስሃ ገጽ ሰበከለነ ልደት እግዚ ዘመጻ ሃቤነ ወአብሰርካ ለማርያም ድግል ዘእንበረ ርስሓት ወትቤላ ትፈሲ ኦ መሬት ጸጋ እግዚአብሔር ምስሊኪ ሰአሊ ለነ ቅድስት መዝሙር ንፍ 46 ሰብሑ ለእግዚአብሔር እስመ ሰናይ መዝሙር ወለአምላክን ሀባ ሰብሑ ይሃንጻ እግዚአብሔር ለኢየሩሳሌም ያስተጋብዝኩም ለእስራኤል ለይፈውሶም ለቅዱሳን ለልብ ወያጸም ብሎም ወቅስሎም ለዩሄቆሙ ለቁባፍር በብልኦሙ ወይጸውኦሙ ለኩሎሙ ለባስማቴሆሙ አቤ እግዚአብሔር ወአቤ ኃይሉ ወአቦ ህግ ለትረቢሁ እንስሎሙ እግዚአብሔር ለዩዋሃን ወያስሮሙ ለሀጥአን እስከምድር ሰብሑ ለእግዚአብሔር በአሚ ዘክሩ ለአምላክን በመስቦ ለይገለብቦ በሰማይ በደመና ወያስትዴሉ ክረምት ተለምድ ለያበቅ ወለስተር ስታባር በሃመልማል ለቅነ ውሃበዳው ለሁቦሙ ሲሳዮሙ ስሳ ወለእብለቋአት ለጸብሩ እየፈቀቀልፈረስ ወየሰምር አብያጸብሲ ይሰምር እግዚአብሔር በለይትርህቡ በበኩሎሙ ወለለይተል ይምረቱ ስባሃር ለአብ በወድ መንፈስቱ
ዓለም አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 146 እግዚአብሔር አመስግን። መዝሙር መልካም ነው እና ለአምላካችን ምስጋና ማቅረብ ያማረ ነው። እግዚአብሔር ኢየሩሳሌም ያሰባስባል፣ ከእስራኤልም የተበሉትን ይሰበስባል። ልባቸው የቆሰለውም ይፈውሳል፣ ቁስላቸውንም ያደረቀላቸው ከዋክብትንም በሙሉ ይቆጣቸዋል። ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር ድሃንን ይነሳቸዋል፣ ኃጥኡንን ግን እስከ ምድር ድረስ ያዋረዳቸዋል። እግዚአብሔር በምስጋና ዘምር፣ ለአምላካችንም በመሰንቆ ዘምር። ሰማዩን በደመና የሚሸፍን ለምድርም ዝናምን የሚያዘጋጅ ሳርም በተራሮች ላይ ለልመላሚውንም ለሰው ልጆች አገልግሎት የሚያቀብል ለእንስሶችና ለሚጠሩት ለቁባዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። የፈረስን ኃይል አይወድድም፣ በሰውም ጉልበት ደስ አይለውም። እግዚአብሔር በምሕረቱም በሚታመኑ ደስ ይበል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ጸሎቱን ላሰሙን ለወንድሞቻችን ለእህቶቻችን እግዚአብሔር አምላክ ቃል ሕይወት ያሰማልን። ከዚህ በመቀጠል በታዳጊዎች ክፍል ከኢትዮጵያ ንዋቅ ምድብ ስነ ግጥም ይቀርብልናል። የሀበሻ ልጅ ግራ አጋብቶ ተፈጥሮዬ ቢያማልልህ ውብ ስራዬ፣ ለአሰራሬ ቋንቋ ቢያጥርህ ቢያስደንቅህ ቢያስጠብብህ፣ አይንህ አይቶ ልብህ ቢያምነኝ እንዲህ ነው እንዴ አልከኝ? አዎ እንዲህ ነኝ። አሞደስ የተቆጠረኝ ዜማ የተደረስልኝ ቅኔ የተዘረፍልኝ የእንቁ ፈርት ነኝ እስጢፋኖስ የሰብጥገኝ። በመቅደሱ የቀደሰኝ ያከበረኝ የመቅደሱ የታቦቱ ማደሪያ ነኝ። ዛጉዌ የከባው ዘር ፍልፍል አለች የእውቀት ጎርፍ እኔ ነኝ። የጥበብ ምንጭ የታሪክ አሻራ ኢትዮጵያዊ በትውልዴ የሚኮራ ላሊበላ የሀበሻ ልጅ ድንቅ ስራ ላሊበላ የሀበሻ ልጅ ድንቅ ስራ። በስብሐት ለእግዚአብሔር። ስነ ግጥሙን ላቀረቡልን ለወንድሞቻችን ለእህታችን እግዚአብሔር አምላክ ቃል ሕይወት ያሰማልን። በመቀጠል መዝሙር በእህቶቻችን ሰላማዊት እና ሳራ ይቀርብልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሰረተ ሕይወት ማርያም ወጥንተ መድኃኒ ዘርም ከቢሙ መሰረተ ሕይወት ማርያም ወጥንተ መድኃኒ ዘርም ከቢሙ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒ ዘርም ከቢሙ መሰረተ ሕይወት ማርያም ወጥንተ መድኃኒ ዘርም ከቢሙ ለወልድኪ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ መዝሙሩን ላቀረቡልን ለእህቶቻችን ሰላማዊትና ሳራ የመላእክትን ዝማሬ ያሰማልን።
ከፕሮግራማችን ብዙ እንደተማራችሁ ተስፋ እናደርጋለን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይድረሰው። ፕሮግራማችንን የቤተክርስቲያን አስተዳዳሪ መላከ ሳህል ቄስስ ዶክተር ያበባል ሙሉ ዓለም በጸሎት ይዘውልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ልጆች በእውነት ያቀረባችሁት መርሐ ግብር እጅግ አስተማሪ አምላካችን እግዚአብሔርን እንድናውቅ የሚጠይቅ የሚያመራብን የሚሞግት ቅድስት ቤተክርስቲያናችን የሚያስታውቅ ኢትዮጵያዊነታችን የሚያስታውስ እጅግ አስተማሪ መርሐ ግብር ነው ያቀረባችሁት። የብሬን መካነ ሰማያት ቅዱስ እስጢፋኖስ ቤተክርስቲያን ምእመናን፣ ህጻናትና አዳጊዎች በእውነት እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ። እንግዲህ በሁለት ዓመት ባልሞላ ጊዜ ውስጥ ለአምስተኛ ጊዜ ነው ያቀረባችሁት። ዝግጅቱ ለዚህ ጉዳይ ብሎ ተዘጋጅቶ ጊዜ ሰጥቶ መቅረብ ቀላል ስራ አይደለም። በቃል መያዝ ፊደል ከመማር ጀምራችሁ ይህን ነገር ሁሉ ለማቅረብ በመቻላችሁ የተሰማን ደስታ ታላቅ ደስታ ነው። እግዚአብሔር አሁንም ለትልቁ ነገር ያብቃችሁ። ቤተሰቦቻችሁን፣ ሀገራችሁን፣ ቅድስት ቤተክርስቲያናችሁን የምትወዱ የምታገለግሉ እንድትሆኑ እግዚአብሔር አምላካችን ከክፉ ይጠብቃችሁ፣ እግዚአብሔር ያሳድጋችሁ። በየቦታ ሆናችሁ ይህንን መርሐ ግብር የተከታተላችሁ ህፃናት፣ አዳጊዎች፣ ቤተሰቦች ሁሉ እንግዲህ ብዙ ትምህርት እንዳገኛችሁበት፣ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። እናንተም በየአጥቢያችሁ በያላችሁበት ቤተክርስቲያን እየተሰበሰባችሁ በአካልም ሆነ በኦንላይን እየተማራችሁ እንደዚህ አይነት መርሐ ግብር እንድታዘጋጁ እናበረታታለን። የምታቀርቡ እንዳላችሁ ሰምተናል፣ አይተናል። ሌሎቻችሁ ደግሞ በዚህ አገልግሎት የተሳተፋችሁ ያልሆናችሁ ተግታችሁ መንፈሳዊ ቅናት ቀንታችሁ ልትበረቱ ልትጠነክሩ ይገባል ማለት ነው። አምላካችን እግዚአብሔር በሰማነው ቃል ሁላችንን ይባርከን። ዝመጩ ዘመነ ክረምትን አምላካችን እግዚአብሔር የተባረከ ዘመን ያድርግልን። ለብርሃነ መስቀሉ በሰላም ያደርሰን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ ሆይ በቸርነት ስለጠበቅከን፣ በይቅርታ ስለጎበኘን፣ ለሲሳ ስላደረስከን እናመሰግናለን። ቅዱስ አባት ሆይ አሁንም በዚህ አገልግሎት የተሳተፉትን ህፃናቱን አዳጊዎች ሁሉ እንድትባርካቸው፣ እንድትጠብቃቸው፣ እንድትቀድሳቸው፣ ከክፉ ሁሉ እንድትጠብቃቸው፣ በመልካም ጎዳና እንድትመራቸው፣ አንተን ደስ በሚያሰኝ ስራ፣ አንተን ደስ በሚያሰኝ አገልግሎት ህይወታቸውን ዘመናቸውን ሁሉ እንድትባርክላቸው እንማጸናሃለን። በዚህ አገልግሎት እንድታጸናቸው እንለምንሃለን። የሰማነውን ልቦናችን ሰሌዳ እንድትጽፍልን እንድታሳድርልን ይህን የሰሙትን የተማሩትን ሁሉ አቤቱ ከመከራ ስጋ ከመከራ ነፍስ ጠብቀ በህይወተ ስጋ በህይወተ ነፍስ እንድጠብቃቸው ቅዱስ ቤተክርስቲያናችን እንድጠብቅልን አጻራ ቤተክርስቲያን እንድታሳግስልን ሀገራችን ኢትዮጵያን ሰላም እንድታደርግልን ህዝቧንም በፍቅር አንድ እንድታኖርልን እንማጸናለን። ከእመቤታችን ከቅድስት ድንግል ማርያም ከሰማዕቱ ከቅዱስ እስጢፋኖስ ከቅዱሳን ረድኤታቸውን በረከታቸውን እንድታሳትፈን እንማጸናለን። ቅዱስና ዘላለማዊ የሆነ ስምህን እንዲህ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ ነሽ። የማኅፀን ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ሁሉ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና እምነት ይለምንልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤት በረከት ከሁላችን ጋር የማይሰራ ኃጢአት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።